Hamster Kombat, በየጊዜው አዳዲስ ታስኮችን እያመጣ ነው ዛሬ ደግሞ ልክ እንደ ዴይሊ ኮምቦ በ24 ሰዓት ውስጥ የሚሞላ ታስክ አምጥቷል ይህም ዴይሊ ሳይፈር የተባለ በየቀኑ የተለያዩ ኮዶችን ሚስጥራዊ በሆነ መልኩ የምታስገቡበት ነው ይህም የሞርስ ኮድ ነው ሞርስ ኮድ ዳሽና ነጥብን በመጠቀም ብቻ የምታስገቡበት ነው በዚህ አጋጣሚ ሞርስ ኮድ ማለት ብዙ ጊዜ ቴሌኮሙኒኬሽን እና ቴሌግራፍ ላይ ኢንፎርሜሽን ለማስተላለፍ የምንጠቀምበት ነው ለማንኛውም የዛሬ ዴይሊ ሳይፈር ኮድ BTC ብሎ መጻፍ ነው ይህንን ለማድረግ ኮርነር ላይ ያለውን ኢርን ፐርታብ የሚለውን በተከታታይ 3 ጊዜ ተነቁታላችሁ ከዛም እንደዚህ አይነት ፔጅ ሲመጣላችሁ ሞርስ ኮድ ተጠቅማችሁ BTCን ተጽፋላችሁ በሞርስ ኮድ መሰረት BTC ብሎ ለመጻፍ B ማለት 1 ዳሽ እና በተከታታይ 3 ነጥብ ነው T ማለት 1 ዳሽ ሲሆን C ማለት ደግሞ 1 ዳሽ 1 ነጥብ ድጋሜ 1 ዳሽ አንድ ነጥብ ስልካችሁ ላይ ዳሽ ለማድረግ ጫን ብሎ መያዝና መልቀቅ ነጥብ ለመጻፍ ደግሞ አንድ ጊዜ ነካ ማድረግ ኮዶቹን ስታስገቡ ግን መጠንቀቅ ያለባችሁ አንዱን ፊደል በሞርስ ኮድ ከጻፋችሁ በኋላ ወዲያው ያለምንም መረፍት ቀጣዩን ኮድ ማስገባት የለባችሁ እንደዛ ካደረጋችሁ እንደ ሌላ ፊደል ስለሚቆጥርባችሁ ኮዱ ፌል ያደርጋል ስለዚህ ትንሽ ረፍት ሰጠት እያደረጋችሁ መሙላት አለባችሁ ስለዚህ ይሄንን እዚህ ጋር እንጽፋለን ዳሽ ለማስገባት ጫን ብላችሁ መያዝ ከዛ መልቀቅ ከዛ ነጥብ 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 እንደምታዩት ቢን አግኝተናል ቀጣይ አንድ ዳሽ ቲንም እንደዚህ አግኝተናታል በመጨረሻም ዳሽ ነጥብ ዳሽ ነጥብ በዚህ መሰረት የዛሬውን ዴይሊ ሳይፈር አገኘን ማለት ነው ድንገት ከተሳሳታችሁ ምንም ችግር የለውም ደጋግማችሁ መሞከር ትችላላችሁ በየቀኑ 1 ሚሊዮን ቶክን በዚህ መልኩ ማግኘት ትችላላችሁ አመሰግናለሁ